የክብር ንጉስ ይህ የእግዚአብሔር ልጅ ኢየሱስ ኃጢአት ያላደረገው በአፉም ደግሞ ተንኮል ያልተገኘበት ለምን ሞተ? በደንብ መጠየቅ በደንብም መመለስ ያለበት ጥያቄ ነው። እርሱ የሞተው ለኃጢአታችን ይቅርታ ነውና። ጽድቃችን ራሱ እንደ መርገም ጨርቅ ነው። ስለዚህ ማንም ፍጹም የለም፣ ማንም ኃጢአት ያልሰራ የለም። ከኛ የሚጠበቅብን ነገር ምንድን ነው? የተደረገልንን ነገር መረዳት። ኢየሱስ ክርስቶስ ለምንድን ነው በመስቀል ላይ የተሰቃየው? ለምንድን ነው የሞተው ብለን ስንጠይቅ ምንም እንኳን መጽሐፍ ቅዱስ ብዙ መልሶችን ቢሰጠንም ከመልሶቹ አንዱ ግን የራሱን ደስታ ለማትረፍ ነው። ለኃጢአት ሞተ፣ ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችን በእንጨት ላይ ተሸከመ። በእግዚአብሔር የተለቀቀው የክርስቶስ ፕሮጀክት ይህንን የኃጢአት ዘር ማጥፋት ነው። የኢየሱስ ክርስቶስ በመስቀል ላይ መሞት መቀበር እንዳመነሳቱ በሰይጣን አገዛዝና ቁጥጥር ስር ያሉትን የሰዎችን ልጆች ከሚመጣው ቁጣ ከእግዚአብሔር ፍርድ ለማዳን ነው። ኢየሱስ ክርስቶስ የተሰቃየበትና የሞተበት አንዱ ዋና ምክንያት ለጽድቃችን መሠረት ለመሆን ነው። በክርስቶስ ያመኑ ሁሉ ዛሬ ስለ ጽድቃቸው እርግጠኛ ሊሆኑ ይችላሉ። ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው ትልቁና ዋናው ምክንያት ሰዎች የእግዚአብሔርን ኃይል ማየት እንዲችሉ። ሰሞኑን ክርስቶስ ጌታችንና መድኃኒታችን ጌታ ኢየሱስ ክርስቶስ ለምን ሞተ በሚለው ሐሳብ ላይ ስንማር ከርመናል እና ጌታ ኢየሱስ ክርስቶስ በምድር ላይ ወደ ምድር የመጣውና የሞተው ለምን እንደሆነ የተለያዩ ምክንያቶች እና ርዕሶች እየተሰጡት ስንማር ከርመናል። ዛሬ ደግሞ ጌታ ኢየሱስ ክርስቶስ የሞተበትን አንዱን ምክንያት በማንሳት ከኔ ጋራ እንማራለን። እና የምንማርበትም የምንነጋገርበትም ርዕስ ክርስቶስ ኢየሱስ የሞተው በእርሱ ለሚያምኑ ሁሉ የዘላለም ሕይወት ለመስጠት እንደሞተ አብረን እናያለን። የእግዚአብሔር የአምላካችን ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይለናል። እንግዲህ በዚህ ክፍል ላይ እንደምናየው ጌታ ኢየሱስ ክርስቶስ የሞተበት አንዱና ዋነኛው ምክንያት በእርሱ ለሚያምኑ የዘላለም ሕይወት ለመስጠት እንደሆነ በዚህ ክፍል ላይ እንመለከታለን። ይህንን ሐሳብ በተብራራ መልኩና በጥልቀት ለማየት ምናልባት ዮሐንስ ወንጌል ምዕራፍ 3 ላይ የኢየሱስ ክርስቶስን መሞት ምክንያት ዘርዘር አድርጎ የሚናገረውን ክፍል ማየት ይጠቅማል ብዬ አስባለሁ። በዚሁ በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምረን እስከ ቁጥር 18 ድረስ ስንመለከት ጌታ ኢየሱስ ክርስቶስ ወደ ምድር የመጣበትንና ብሎም ደግሞ የሞተበትን ምክንያት በግልጥ ተቀምጦልናል። ከቁጥር 14 ጀምሮ ስናነበው እንደዚህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ቁጥር 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ቁጥር 18 በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይለናል። እንግዲህ ይሄ ክፍል ጌታ ኢየሱስ ክርስቶስ ወደ ምድር የመጣበትን ምክንያት ግልጽ በሆነ ቋንቋ ያስቀምጥልናል። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው በእርሱ የሚያምኑትን ሁሉ ለማዳን ወይም ደግሞ በእርሱ ለሚያምኑት ሁሉ የዘላለም ሕይወት ሊሰጥ እንደሆነ ይህ ክፍል በግልጽ ይነግረናል። በመጽሐፍ ቅዱስ ውስጥ በሌሎችም
ክፍሎች እንዲሁ ይሄ ሐሳብ በጥልቀት ተዘርዝሮ እናገኘዋለን። ለምሳሌ ጌታ ኢየሱስ ክርስቶስ ወደ ምድር ስለመምጣቱ በስጋ ስለመምጣቱ ስናስብ እግዚአብሔር አምላካችን ቃል በአንደኛ ዮሐንስ ምዕራፍ 4 ላይ ከ2 እስከ 3 ላይ እንደዚህ ይላል። እግዚአብሔር አምላካችን ቃል የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይለናል። ቀጥሎም ይህ የክርስቶስ ተቃዋሚ መንፈስ ነው፣ ይህም እንዲመጣ ሰምታችኋል ይለናል። እንደዚሁም ደግሞ በሁለተኛ ዮሐንስ ላይ ምዕራፍ 1 ላይ ቁጥር 7 ላይ የእግዚአብሔር አምላካችን ቃል እንደዚህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋል፣ እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው ይላል። እንግዲህ እነዚህ ክፍሎች የሚነግሩን ክርስቶስ ኢየሱስ በስጋ ወደ ዓለም እንደመጣ ነው። እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ መጀመሪያ ላይ ያነበብነው ክፍል ኢየሱስ ክርስቶስ ወደ ምድር የመጣበትን በስጋ የመጣበትን እንዲሁም ደግሞ የሞተበትን ምክንያት ወይም ዓላማ በግልጥ ከነኚህ ክፍሎች መረዳት እንችላለን ማለት ነው። አምላክ የሆነው ከአብ ጋራ መተካከል ያለው የሥላሴ አካል የሆነው አንዱ አካል የሆነው ክርስቶስ በስጋ ስለመምጣቱ አዲስ ኪዳናችን በልዩ ልዩ ስፍራዎች ላይ በግልጽ ያስቀምጣል። ይሄ ብቻ አይደለም፣ ክርስቶስ ኢየሱስ በስጋ የመጣውና የሞተው ለምን ዓላማ እንደሆነ አዲስ ኪዳናችን በጣም አጽንኦት ሰጥቶ የሚናገርበት ክፍል ነው። ለምሳሌ ሐዋርያው ጳውሎስ የሮሜን መጽሐፍ ወይም ደግሞ የሮሜን መልእክት ሲጽፍ ገና ከጅምሩ እንደዚህ ብሎ በክርስቶስ ኢየሱስ መምጣት ዙሪያና መሞት ዙሪያ ላይ ያስተዋውቀናል ዓላማውን። ይህም ወንጌል ይላል ሮሜ ምዕራፍ 1 ከ4 እስከ 5 ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እንግዲህ እነዚህን የእግዚአብሔር ቃል እውነታዎች ይዘን ስንመለከታቸው በጋራ ክርስቶስ ኢየሱስ በትክክል በስጋ ወደ ምድር እንደመጣ እንዲሁም ደግሞ በስጋ ደግሞ በመስቀል ላይ ስለ እኛ እንደሞተ መጽሐፍ ቅዱሳችን በማያሻማ መልኩ ያስረዳናል ማለት ነው። ሌላው ከክርስቶስ ኢየሱስ ሞት ጋራ ተያይዞ የሚነሳው አንድ እውነታ ዮሐንስ በዚሁ በመሪ ጥቅሳችን ላይ በምዕራፍ 3 ላይ ባነበብነው ክፍል ላይ የመጣበትንና የሞተበትን ሁኔታ ጥንት እስራኤላውያን በምድረ በዳ በእግዚአብሔርና በሙሴ ላይ በማጉረምረማቸው ምክንያት እግዚአብሔርም ተቆጥቶ ነዳፊ እባቦችን በእነሱ ላይ በመላኩ ምክንያት እንዲሁም ደግሞ በንስሐ ወደ ሙሴና ወደ እግዚአብሔር ሲመለሱ ከተነደፉበት ከእባብ መርዝ የሚድኑበትን መንገድ እግዚአብሔር ለሙሴ ከማሳየቱ ጋር በምሳሌነት ያያይዘዋል። በዘሁልቁ መጽሐፍ ምዕራፍ 21 ከቁጥር 5 እስከ 9 በመናነብበት ጊዜ የአምላካችን የእግዚአብሔር ቃል ይህንን ሐሳብ በግልጽ ይነግረናል። ዘሁልቅ መጽሐፍ ምዕራፍ 21 ከ5 እስከ 9 እንደዚህ ይነበባል፣ ህዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብጽ ለምን አወጣችሁ? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በህዝቡ ላይ እባቦችን ሰደደ፣ ህዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ህዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ህዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። የነደፈችውም ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይለናል። እንግዲህ ዮሐንስ እንደ ጻፈው ጌታ ኢየሱስ ክርስቶስ ስለ መምጣቱና ስለ ሞቱ ዓላማ ሲናገር በጥንት በእስራኤላውያን የምድረ በዳ ጉዞ ተከስቶ ከነበረ
ከዚህ ጉዳይ ጋር ያገናኘዋል። እዚህ ጋር በግልጽ እንደምናየው እስራኤላውያኖች እግዚአብሔርን ባለማመን አሳዝነው ነበር፣ አጉረምርመው ነበር። እግዚአብሔር ደግሞ በአለማመናቸው ምክንያት ቀጣቸው ነበር። የቀጣቸው መርዛማ እባቦችን ወደነሱ በመላክና እንዲነድፏቸው፣ እንዲገሏቸው፣ እንዲቀጧቸው ማድረግ ነበር። እስራኤላውያኖች በኋላ ተጸጽተው እግዚአብሔርንና ሙሴን ይቅርታ በጠየቁ ጊዜ እግዚአብሔር ለእስራኤላውያኖች ያደረገው የናስ እባቦቹን ማጥፋት ሳይሆን በእባቦቹ የተነደፈ ሰው ከእባቦቹ መርዝ ምድንበትን አቅጣጫ ማሳየት ነበር። ይህም የሆነው ምንድነው? ክፍሉ እንደሚነግረን የናስ እባብ ሥራ በሕዝቡ ፊት አቆመው፣ በእባቦቹ የተነደፈ ሰው ሁሉ ወደዚህ እባብ ወደ ሰቀልከው የናስ እባብ በእምነት ዞር ብሎ ሲመለከት ከመርዙ ይድናል የሚል የመፍትሄ አቅጣጫ ነበር። እንግዲህ ጌታ ኢየሱስ ክርስቶስ በእንጨት ላይ የተሰቀለው ልክ ሙሴ በጥንት በምድረ በዳ እንደሰቀለው የናስ እባብ የእርግማናችን ምሳሌ ሆኖ ነው። የእግዚአብሔር ቃል በገላትያ መጽሐፍ ምዕራፍ 3 ቁጥር 13 ላይ እንዲሁም በብሉይ ኪዳን በዘዳግም 21 23 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይላል። ክርስቶስ ደግሞ ስለኛ በእንጨት ላይ ተሰቅሎ ከኃጢአትና ከሕግ እርግማን እንደዋጀን መጽሐፍ ቅዱስ ይናገራል። የኃጢአት መርዝ ገዳይ ነው፣ ከባድ ነው። ከምድረ በዳው እባቦች በላይ ነፍስን የሚያጠፋ ጉዳይ ነው። ከዚህ ደግሞ መርዛማና ገዳይ ኃጢአት ከሚባለው ነገር የምንድነው ስለ እኛ እርግማን ሆኖ በቀራኒው መስቀል ላይ የተሰቀለውን የናዝሬቱ ኢየሱስ ክርስቶስን በእምነት ስንመለከት ብቻ ነው። ቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ እንደ ምረቱ መጠላ አዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ጽድቅ ስለነበረው ጽድቅ ሥራ አይደለም ይለናል። ስለዚህ ከኃጢአታችን የምንድነው ነው የምንነጻው ስለኛ የሞተውን የተሰቀለውን ክርስቶስን በእምነት ዞር ብለን በመመልከት ብቻ ነው። እንግዲህ እንደተመለከትነው ጌታ ኢየሱስ ክርስቶስ ስለኛ እርግማን ስለኛ ኃጢአት እርግማን ሆኖ ተሰቅሏል። እሱን በእምነት ተመልክተን እንድንድን ደግሞ የእግዚአብሔር የደህንነት መንገድ ስለሆነ ዛሬ ሁላችን ክርስቶስ ስለኛ ተሰቅሏል ብሎ ማሰብ ብቻ ሳይሆን በእምነት ስለ ኃጢአታችን እንደሞተ ወደሱ ዞር ብለን መመልከት አለብን። የኃጢአትን ሰውነት የሚያጥበው የኃጢአትን እዳ ከላያችን ላይ ሊያነሳ የሚችለው ስለ ኃጢአታችን የተሰቀለውን በእግዚአብሔር ለኛ አልፎ የተሰጠውን ኢየሱስ ክርስቶስን በመመልከት ብቻ እንደሆነ ልናውቅና ይህንን በእምነት ልንቀበል ያስፈልጋል። መንገዱና የእግዚአብሔር የመዳን አቅጣጫ ይሄ ሆኖ በእግዚአብሔር ቃል ውስጥ በግልጽ ተቀምጧል። የክርስቶስ ሥጋ የእግዚአብሔርን ቁጣ በረደ። የክርስቶስ ሥጋ የምሕረትን ብዛት አወረደ። የክርስቶስ ሥጋ